የፕሬዝዳንት መንግስቱ ኃይለማርያም ስደት የታቀደበት ነው ወይስ? ፕሬዝዳንት መንግስቱ በፈተናም ሆነ በደስታ ተረግመውም ሆነ ተራግመው ደምተውም ሆነ አድምተው አጥፍተውም ሆነ አለምተው ኢትዮጵያን ለ17 ዓመታት መርተዋል። ለመሆኑ ፕሬዝዳንቱ ከስልጣን ወርደው ወደ ዙምባቤ ሲሸሹ አስበውበት ነው ወይስ በድንገት የሆነ ጉዳይ ነው? የፕሬዝዳንቱን ሽሽት የተመለከተ ጉዳይ ለዛሬ ለታሪክ ማስታወሻነት ይረዳን ዘንድ ይዘንላችሁ ቀርበናል። አብራችሁን ቆዩ። የፕሬዝዳንት መንግስቱ ኃይለማርያም ስደት የታቀደ ይሆን? ለኛ አፍሪካውያን በቀጥታም ሆነ በተዘዋዋሪ መንገድ መሪዎቻችንን የሚመርጡልን ነጮች ናቸው። የሚያሰናብቱልንም እነርሱ ናቸው። ይህ ሁኔታ ቀኝ ገዢዎች ከ1960ዎቹ ዓመተ ምህረት እንደ አውሮፓውያን አቆጣጠር ወዲህ አፍሪካን በተለመደው አይነት መግዛት እንደማይቻላቸው ከተገነዘቡና የእጅ አዙር ቅኝ አገዛዝ ስልት ከተከተሉ በኋላ በተለያየ ጥበብና ዘዴ ያጠናከሩት ጉዳይ ሆኗል። በነጮች የሚመረጡልን መሪዎቻችን ለነርሱ የሚመቹ ከሆነ በእኛ ላይ ያሰኛቸውን ያደረጉ እድሜ ልካቸውን እየገዙን ይኖራሉ። እኛ እንድንሽራቸው እንኳን አይፈቅዱልንም። ከነርሱ ፍላጎት ካፈነገጡና ለእጅ አዙር ቅኝ አገዛዛቸው የማይመች ከሆነ ግን እንደ እድል ሆኖ ለኛ ቢመቹን እንኳን ከስልጣን ያስወግዷቸዋል። ከስልጣን ሲያስወግዷቸው ከይቅርታ ጋር ከሆነ በስደት የሚሄዱበትን ሀገር ይመርጡላቸውና ወስደው ያስቀምጧቸዋል። ከዚያም ደሞዝ ይቆርጡላቸውና በአንጻራዊ ተርላና ደስታ እንዲኖሩም የጽጌረዳ ፍራሽ ይፈርሹላቸዋል። ይህን ሁሉ ባያደርጉላቸው እንኳን በሰላም እንዲኖሩ ይተዋቸዋል። አፈንጋጭነታቸው ከይቅርታ በላይ ከሆነ ግን ጨካኝ አልጋ ገልባጭ ያስነሱና በተከበሩበት ሀገርና ህዝብ ፊት የውርደት ሞት እንዲሞቱ ያደርጓቸዋል። ይህ ሁናቴ በሀገራችን አልነበረም፣ አሁንም አልተፈጸመም ማለት ያዳግታል። የተለያየ አንድምታ የሚሰጠው ጥገኝነት ከዘመነ መሳፍንት ወዲህ እስካሁን ድረስ ያለ መሆኑም እርግጥ ነው። ፕሬዝዳንት መንግስቱ መስመራዊ መኮንን በነበሩበት ወቅት ሁለት ጊዜ ያህል ለወታደራዊ ትምህርት ወደ አሜሪካ ሄደዋል። ብዙዎቹ የአፍሪካ ወጣት መኮንኖች በመንግስታቸው ላይ እንደ አማራጭ ካርድ የሚመለምሉትና በሲአይኤ የቅርብ ክትትልና ኩትኮታ እንዲያድጉ የሚመዘገቡትና አፍቃሪ አሜሪካ ሆነው የሚመለሱት በዚህ አጋጣሚ ነው። እርሳቸውም በዚያ ምልልሳቸው እንደ ተለዋጭ ካርድ መመዝገባቸውን እርግጠኛ ሆኖ መናገር ቢያዳግትም በልቦናቸው የአሜሪካ ትዝታ ሳያድርባቸው አልቀረም። ደርግ በተቋቋመ 3 ዓመታት በኋላ ይመስለኛል በስራ ምክንያት እቢሯቸው እንደሄድኩ እገስጥ አሜሪካ ሄደ ነበር ብለው ጠየቁኝ። እንዳልሄድኩ ስነግራቸው በዚህ እድሜ የመሄድ እድል ባለማግኘት ያሳዝናል፣ አንዳንድ ተሰጥኦዎች አሉ ካሉኝ በኋላ እኔ እንኳን የጠየቅኩ እዚያ ብትሄድ ኖሮ የአሜሪካ ህዝብ ብሔራዊ መዝሙሩን ምን ያህል እንደሚወድ አይተ ስለሚሆን እዚህም ብሔራዊ መዝሙራችንንና የሰንደቅ ዓላማችንን ክብር ወደ ህዝብ ለማስረጽ የምንችልበትን መንገድ እንፈጥራለን የሚል ሐሳብ ታይቶኝ ነው። እዚያ እኮ በየሲኒማ ቤቱ በሁሉም ቦታ ከሁሉ በፊት ብሔራዊ መዝሙራቸውን ይዘምራሉ፣ ያለ ቀስቃሽ ያለ ግፊት በማለት ለአሜሪካና ለህዝቦቿ
ያላቸውን አድናቆት በጥልቅ ትዝታ አወሱልኝ። ያውም የአሜሪካ ኢምፔሪያሊዝም ይወድማል የምንለውን ዋና መፍክራችንን ባጋገምንበት ወቅት በተለያዩ አስገዳጅ ሁኔታዎች ከሶቪየት ህብረት ጋር የተጠበቀ ግንኙነት ባይፈጥሩ ኖሮ ከዚያ ትዝታቸው ጋር ብርቅዬ የአሜሪካ ልጅ በሆኑ ነበር። ደርግ እንደተቋቋመ እርሳቸው ሌተናል ጄኔራል አማንን በመጋረጃነት በመጠቃማቸውና ጄኔራሉም አፍቃሪ ምዕራብ በመሆናቸው አሜሪካም እምነቷን ስለጣለችባቸው በሻለቃ መንግስቱ ኃይለ ማርያም ላይ ብዙም ትኩረት አላደረገችም ማለት ይቻላል። ወይም የደርጉ አዝማሚያ በመጀመሪያው ወቅት ለምዕራቡም ሆነ ለምስራቁ ጎራ አደናጋሪ ስለነበረ ልጃችን የሚሉትን መሪ ለመምረጥ አልተመቻቸውም ይሆናል። ወይም ቀስ በቀስ በደርግ ውስጥ በተካሄደ መብላላት ሳይታሰብ ልጃቸው ተበልቶባቸው ይሆናል። የያኔው ሻለቃ መንግስቱ መጋረጃውን ገላልጠው መታየት ጀምሩ አሜሪካ ከቸልተዋ ነቅታ ልታተኩርባቸው ብትሞክርም በኢትዮጵያ ደህንነት ላይ የተሳሳተ እርምጃ በመውሰዷ እድሉ ከእጇ አመለጠ። እርሷ ያመለጣትን ሶቪየት ህብረት እቅፏን በሰፊው ከፍታ ተቀበለችውና በአፍሪካ ቀንድ እግሯን ተከለች። በተለይ ከ1969 እስከ 1970 አጋማሽ ድረስ የቆየውን የሶማሊያ ወራሪ ለመመለስ ወደ ልባቸው የሰረገ ውለታ በመስራቷ ከእርሳቸው አልፎ በህዝቡም ጭምር በአሜሪካ ላይ ያለው ጥላቻ እንዲገን አደረገች። አሜሪካም ልክ በሌለው ትዕግስት የበቀል ጊዜዋን ትጠብቅ ጀመረ። ፕሬዝዳንት መንግስቱ ጠንካራ መከላከያ ኃይል ለመገንባትና በነዳጅ ዘይት ራሷን ለመቻል ካላቸው ህልም የተነሳ የሶቪየት ህብረት ጥገኛ ቢሆኑም በመከላከያው በኩል ከሰሜን ኮሪያና ከቻይና ጥበብንና ጠቢባንን በመዋስ ህልማቸውን እውን ለማድረግ በሚያደርጉት ጥረትና በሌሎችም ቅሬታዎች ወዳጅነታቸው በጥርጣሬ የሚታይ ሆነ። ስለዚህ ኬጂቢ ተለዋጭ ካርድ እየፈለገላቸው እንዳለ የጎርባቾቭ ፔሬስትሮይካ የግንኙነት ክራቸውን በጠሰው። እንግዲህ በዚህ አኳያ እርሳቸው በምዕራቡ በኩል ጊዜህን ጠብቅ ተብለው በዛቻ ያሉ የተተዉ፣ በምስራቁ ወገን ደግሞ ወደ ጠላት ሰፈር እንዳይገባና በአካባቢው የምንረግጠው መሬት እንዳያሳጣን ምትክ እስኪገኝ በዘዴ እንያዘው በሚል በጎ ፍቃድ የተቀመጡ ነበሩ እንጂ ከሁለቱም ጎራዎች በአንዱም እንኳን በሙሉ ይሁንታ የተመረጡልን መሪያችን አልነበሩም። በስልጣን ላይ የቆዩትም በተለይ ከ17ቱ የስልጣን ዘመናቸው አጋማሽ በኋላ የነብር ጭራ ጨምድደው ይዘው እንዲሉ አብዮታዊ ሰራዊትንና ኢሰፓን ብቻ ተደግፈው ነበር ማለት ይቻላል። በዚህ መሃል የዓለም ፖለቲካዊ አሰላለፍ ባለ ሁለት ረድፍ መሆኑ ቀርቶ ወደ አንድ ረድፍ ተለወጠ። ሶሻሊዝም ወደቀ። ፕሬዝዳንት መንግስቱን በአምሳያቸው ለኢትዮጵያ መሪነት ሊመርጧቸው ያልታደሉት ምዕራባውያን ከመሪነት ሊያወርዷቸው ታጠቁ። ጠላትህን ወደ ቁልቁለት አታባረው፣ የተመለሰብህ እንደሆን ማምለጫህ ዳገት ይሆንብሃል እንዲሉ ሆነ። ሁሉም ነገር በመጽሐፍ ላይ እንደሰፈረው የሚሆን መስሎ በታየን ወቅት በአደባባዩ የወረቀት ነብር፣ የበረዶ ክምር፣ ጭራቁ ኢምፔሪያሊዝም ይውደም እንለው የነበረ የአሜሪካ መንግስት ብቸኛው የዓለም ፖሊሲ ሆነና ዞረብን። ሩጫችን ወደ ዳገት፣ ማምለጫችንም ወደ እርሱ ጉያ ሆነብንና አረፍ ነው። ፕሬዝዳንታችንም ወደ ተመረጠላቸው ወይም ምረት ተብለው ወደ መረጡት የስደት ሀገር እብስ አሉ። ለመሆኑ ከስልጣን እንዲወርዱ የወሰኑባቸውና የሚሄዱበትን ሀገር የመረጡላቸው ወይም ያስመረጡላቸው መቼ ይሆን? በዚህ ጥያቄ ላይ የተለያዩ ታዛቢዎች የተለያየ አስተያየት አላቸው። እነዚያን አስተያየቶች ለማስተባበል ወይም እውነት ለማለት አልቃጣም። ሆኖም በዚህ ዙሪያ ለእኔ የመሰሉኝንና ታዛቢዎችም የሰነዘሯቸውን አስተያየቶች ጎን ለጎን በማሳየት አንዳንድ እውነቶችን መጥቀስ ወዳለሁ። ነገሩን ጥቂት ዓመታት ወደ ኋላ ፈቀቅ ብለን ብናየው የሚሻል ይመስለኛል። በቀድሞ ሶቪየት ህብረት የኢትዮጵያ አምባሳደር የነበሩት ሌተናል ኮሎኔል ነሲቡ ታዬ በ1979 ጥር ወር ለተቋቋመው የመከላከያ ኢንዱስትሪ ኮሚሽን ኮሚሽነር እንዲሆኑ ከሞስኮ ተጠርተው መጡ።
በመትካቸው አቶ አስራት ወልዴ ተሾሙ። አቶ አስራት አምባሳደር ሊሆኑ ቀርቶ ሊታሰቡ እንኳን የማይገባቸው ናቸው በሚል አመለካከት በሹመታቸው ያልተገረመ አልነበረም። በተለያየ ዘርፍ ታላቅ ክህሎት የሚጠይቀውን የዲፕሎማቲክ ኃላፊነት ሊሸከሙ ይቅርና የሰለጠኑበትን የመምህርነት ሙያ በአግባቡ ለመወጣት እንኳን መግባባትም ሆነ ማግባባት የሚያዳግታቸው ናቸው እየተባሉ የሚተቹ ነበሩ። በእርግጥ በወቅቱ በአዲስ አበባና በሞስኮ መሃል ረቂቅ ሥራዎች እንዲከወኑ የሚጠይቅ ዲፕሎማሲያዊ ተግባር አልነበረም። ምናልባት ኢኮኖሚ፣ ትምህርትና ወታደራዊ ነክ ጉዳዮች ጎላ ብለው ይታዩ ይሆናል። እነዚህ ጉዳዮች ደግሞ በአመዛኙ የአታቼዎች ተግባር እንጂ እምብዛም አምባሳደሩን የሚጫኑ አልነበሩም። ከዚህ አንጻር አቶ አስራት አምባሳደር ሆነው ወደ ሞስኮ የመሄዳቸው ፋይዳ ጠንካራ ዲፕሎማሲያዊ ልምድ ለሚጠይቅ ስፍራ እውቀት እንዲቀስሙ ወይም ወደ ሌላ የታቀደ ስፍራ እንዲሸጋገሩ ታዛቢን ለማደናገር የተደረገ ቅድመ ዝግጅት እንደሆነ መገመት ይቻላል። እርሳቸው ስራቸውን ለመጀመር ወደ ሞስኮ ሊሄዱ እንደተሰናዱ የጋራ ወዳጃችን ኮሎኔል ጥላሁን ሳህሌ የመልካም ምኞት መግለጫና መሰናበቻ የሚሆን የራት ግብዣ አደረጉላቸው። ፕሮፌሰር አስራት ወልደየስ ብቻቸውን፣ 50 አለቃ ኃይለ ማርያም ወልዴ የፕሬዝዳንቱ አባትና እኔ ከነ ባለቤቶቻችን በግብዣው ላይ ታድመን ነበረ። እኔና አምባሳደር አስራት ወልዴ የተቀመጥነው ጎን ለጎን ስለነበረ በጨዋታ መሃል እንዴት ነው ጓድ አስራት፣ አምባሳደርነት ቀላል ስራ ይመስሎታል? በማለት እንደ ቀልድ ጠየኳቸው። እውነቴን ነው ምል ጓድ ገስጥ፣ እሱ ሁን ባይለኝ ኖሮ ፕሬዝዳንት መንግስቱን ማለታቸው ነው። አምባሳደርነትን የምመኘው ስራ አልነበረም ብለው እቅጩን ነገሩኝ። ሞስኮ ሄደው ስራ በጀመሩ 2 ዓመት በኋላ ይመስለኛል ወደ ሐራሬ ዚምባብዌ ተዘዋወሩ። ወዲያው የውጭ መገናኛ ብዙሃን ፕሬዝዳንት መንግስቱ የወደፊት ኑሯቸውን በሐራሬ ለማድረግ እንዳቀዱ፣ አምባሳደር አስራት ወልዴ ከሞስኮ ወደዚያ የተዘዋወሩትም ለኑሮ አስፈላጊ የሆኑ ጉዳዮችን መሰናዶ እንዲያደርጉ ታስቦ እንደሆነ፣ አንዳንድ የቤተ መንግስት ንብረቶች፣ አውቶሞቢሎችን ወደዚያው ማሸሻቸውን ያራግቡ ጀመር። እንዲህ አይነቱ የመገናኛ ብዙሃን ወሬ ያላሰበውን አሳሰበው ወይም ሆድ አሰበው ወይም ጊዜ ሲደርስ ወደዚያ ብትሄድ እንደግፋለን እንደማለት መሆኑ ግልጽ ነው። ህዝቡም ቅድመ ዝግጅቱ የእርሳቸው ነው ብሎ እንደሚያምን መሪ ፕሮፓጋንዳ ሊሆን ይችላል። ብዙ ባይለፈለፍም እንኳን አጋጣሚው በጭምጭምታም ወሬ አሜን የሚያስብል ነበር። ምክንያቱም ሐራሬ የተቀመጡት አምባሳደር አጎታቸው፣ ፕሬዝዳንት ጋብርኤል ሙጋቤ ደግሞ የቅርብ ወዳጃቸው ናቸው። ይህን የሚያጠናክረው ሌላው ነገር ፕሬዝዳንቱ ሀገር ለቀው በወጡ ዕለት አምባሳደር አስራት አዲስ አበባ መገኘታቸውና ወይዘሮ ባንቺን አጅበው ወደ ሐራሬ መመለሳቸው ነው። ይህ ሁሉ አመቺ ሁኔታ ድንገት የተገጣጠመ ቢሆን እንኳን በፕሬዝዳንቱ ወይም በሌላ ሶስተኛ ወገን ይሁን ተብሎ የተቀናጀ ነው ተብሎ እንዳይገመት የሚሞግት ጠንካራ መክንዮ የለም። ይህ በአንድ በኩል የሚታይ ሆኖ ከሀገር እንደወጡ በአዲስ አበባ መገናኛ ብዙሃን የተሰራጨው ዜና የተሳከረ ሆኖ እናገኘዋለን። በቅድሚያ የተነገረው የመንግስት ምክር ቤት አምኖበት እርሳቸውም ተስማምተው የሚል ሲሆን፣ ድጋሚ የተነገረው ደግሞ ሀገር ጥሎ ፈረጠጠ በማለት ነው። እርሳቸው በበኩላቸው በመቅረጸ ድምፅ ከሐራሬ በላኩት አተታ ከሀገር የወጣሁት ተታልዬና ተገፍቼ ነው፣ ሚስጥሩን ወደፊት ታሪክ ያወጣዋል ይላል። ያታለላቸውና የገፋቸው ማን እንደሆነ ግን አልገለጹም። ምናልባት የስደት ዘመናቸው እንቅፋት እንዳያገኘው ፈርተው ሚስጥር መደበቃቸው ይሆን? ከሀገር ሲወጡ የወታደር ልብስ ብቻ እንደለበሱ፣ ቤተሰባቸውን ሳያስከትሉ ወይም ሳያስቀድሙ ብቻቸውን ሲሆን አንድም ነገር ሳይዙ እርሳቸው እንዳሉት ባዶ እጃቸውን ነው። ይልቁንም ከኩዌት መንግስት ለግላቸው የተሰጣቸው ገንዘብ ለሀገሪቱ ከባድ ኢንዱስትሪ
ማስፋፋ ይሆን ዘንድ ናይሮቢ አድርሷቸው በተመለሰ አጃቢያቸው እጅ ለሌተናል ጄኔራል ተስፋዬ ገብረኪዳን ማስታወሻ እንደላኩ ይነግራል። እንግዲህ ከላይ ተከስኩት ነጥቦች በአንድነት ተዳምሮ ሲታዩ ሁለት ጠንካራ አንድምታዎችን ያመጣል። አንድም በውጭና በሀገር ቤት በተቀናበረ ሴራ ከውርደት ሞት ወይም ከስደት አንዱን ምረት በሚል ማስፈራራት ተገፍተው በድንገት መባረራቸውን፣ አንድም ወደ ዚምባብዌ መሰደዳቸው የቆየ ቅድ መሆኑ እንዳይታወቅባቸው ከሌተናል ጄኔራል ተስፋዬ ገብረ ኪዳንና ኮሎኔል ተስፋዬ ወልደ ስላሴ ጋር መክረው በመንግስት ምክር ቤት ውሳኔና በእርሳቸውም ፍቃድ ከሀገር ወጡ ተብሎ እንዲነገር ማድረጋቸውን መገመት ይቻላል። ሀገር ጥለው ሲሄዱ ቤተሰባቸውን አለማስቀደማቸው ወይም አለማስከተላቸውና በብላቴን ማሰልጠኛ ጣቢያ ጉብኝት ሰበብ መውጣታቸው፣ አንተ ያቦካኸውን ማን ይጋግረው ብለህ የሚል ጠላት ጉዟቸው እንዳያሰናክልባቸው እንደ ዘዴ ቆጥረው አድርገውት ይሆን ያስብላል። ሁለቱንም አንድምታዎች በአንድ መነጽር ለማየት ደግሞ የቀድሞ የአሜሪካ ፕሬዝዳንት ጂሚ ካርተር ወደ አዲስ አበባ ያደረጉት ምልልስ፣ በመጨረሻም የአሜሪካ ውጭ ጉዳይ መስሪያ ቤት ባልደረባ የነበሩት ሚስተር ኮሂን መጥተው እንዳነጋገራቸውና እኚህ ሰው በለንደኑ ድርድርም ዋና አጋፋሪ እንደነበሩ ማጤን ተገቢ ይሆናል። የፕሬዝዳንት መንግስቱ ከሀገር መውጣት የታቀደ ሆነም አልሆነም በሀገሪቱ ላይ አንጃቦ የነበረውን ታላቅ ጥፋት አስቀርቷል። ምክንያቱም እንደ ኢህአዴግ የ13 ሶስተኛ ወር 1991 እንደ አውሮፓውያን አቆጣጠር መግለጫ በጠረጴዛ ዙሪያ በሚካሄድ ውይይት አጠቃላይ ሰላም ካልተገኘ በግድ ወይም በብልሃት አንዱ ወገን ጠመንጃውን ማስቀመጥ ነበረበትና ነው። እርሳቸው ምንም እንኳን ቢዘገዩም ስልጣናቸውን ለዚህ ግዴታ መስዋዕት አድርገውት ከሆነ መልካም አስበዋል። ከሞት ከመቁሰል ከመክዳት ተርፎ በውጊያ መስመር ላይ የሚገኘው በተለይም በእርሳቸው አዛዥነት እምነት ያለው ሰራዊት በቀላሉ እንዲበተን እርሳቸውን ከስልጣን ማባረር ዋናው ቁልፍ ጉዳይ ሆኖ ታቅዶም ከሆነ የጦርነቱ ማብቂያ ማዕከላዊ ብልት ተመቷል ማለት ነው። እርሳቸው አንድ ጊዜ በአንድ አጋጣሚ ሲናገሩ እናቴ እኔን እንደወለደች በመሞቷ እናት የለኝም፣ እናቴ ሀገሬ ኢትዮጵያ ናት ብለው ነበረ። ይሁን እንጂ መሪዎቻችንን የመሰየም፣ የመሻር፣ የማባረር፣ የመግደል ወይም የማሳበድ ስልጣን ያላቸው የእጅ አዙር ቀኝ ገዢዎቻችን ልጃችን ብለው በስልጣን ባያስቀምጧቸውም ጠላታችን ብለው ከእናታቸው ከኢትዮጵያ ነጥለው አባረሯቸው። ቢኖሩስ ያለ ሰላምና ያለ መልካም አስተዳደር ምን ያርጉላት? ምንስ ያርጉልን ኖሯል? ከዚህ በኋላ እርሳቸው ተነስ፣ ታጠቅ፣ ዝመት የሚሉት ህዝብ የላቸውም። አብዮታዊት እናት ሀገር ወይም ሞት የሚሉበት ጦር ግንባር የለም። ሳታጣ ያጣች ሀገራችንን ከድህነት ማጥ እናውጣት እያሉ መወትወት፣ እንደ ቀድሞዋ የታፈረችና የተከበረች ሀገር እንድትሆን ለማንም የማይበገር የመከላከያ ሰራዊትና ጠንካራ የመከላከያ ኢንዱስትሪ ለመገንባት ሽክብ ቁልቁል መዋተት፣ ወንበሬን ተመኘህብኝ ብሎ ማሰርና መግደል የለባቸውም። የቋንጃ ከኮች፣ ገንጣይና አስገንጣይ የሚሏቸው አማጽያን፣ የጎረቤት ንፍፊት የሚሏት ሶማሊያ ሌት ተቀን አያባንናቸውም። ሁሉንም ለተረኛው ትተው ሄደዋል። እናም ያለፈውን በነበር እያሰቡ በአርምሞ መኖር ብቻ ይለናል። ክስት ተጫኔ ወይም ዘነበ ፈለቀ ነበር በሚለው ክፍል ሁለት መጽሐፉ ላይ እኛም ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ ይዘንላችሁ ቀረብን። በቀጣይ በሌላ ታሪክ እንገናኛለን። ለአሁኑ ግን በዚህ አበቃን። ይህም የኢትዮጵያ ታሪክ ነው።